شكري من دنو ويكي طيقا بلاش طيقي فكروست ملا مدي على بس نقر من البات اندازي انا مقبابات وشوين مدامو اندازي من نقرش بما سايفت رو ملا يتوش سيسامو يتايال كازان باتش اماري على مقبابات وشن لمفتات يميكير باشو من قرش بزوش مسوات ناسياس كفلي تايال لما نيوم نوعين كالبنو يمنا مساقنو قويت كالا زيمانو مدي يقابزنا شو مالسون يفكر كتر وشن اندقات على يقنيال حساب استيتا شو من ديون اندقات لانو اهون يا مسألة فشو كبالمو يا جاركو أيتا ودادا رجن بس زوجتنو بالمو يعدي كدام سير بكرابوت تاريخوش لاي عندهم دمو بزوج بند زينت شو تسوست ألفنال يمتلوم كلاشو من البات عند زينت عصابوش مسمات ويتاق ما شوال بلن ناس بلن بكتايم دمو عند زينت عقدا ميج يا عقدا ما شو زوج عنديت نجاروش مقودا دارن دمتشلو ምክንያቱም የበረከቶች ህይወት ይመስለናል ፍቅርን በረከት የማንገሳቀሱ ሁኔታና አንዳንዴ በቅርበትም ሆኖ አለመሳካቱ እንዳለ ሆኖ ደግሞ ተራርቆ የሚኖሩ ፍቅሮች ብዙዎች መስዋዕትነት ሲያስከፍሉ ይታያል ስለዚህ እንዴት ነው ሰዎች ተራርቀው ፍቅርን ማስቀጠል የሚችሉስ በሚለው ጉዳይ ላይ ባለሙያ ሐሳባቸውን የሚሰጡን ይሆናል ማለት ነው የባለሙያው ሐሳብ አንድ ለ20 ደቂቃዎች ከእናንተ ጋር ቆይታውን የሚያደርግ ይሆናል አሪፍ ሐሳቦችን አሪፍ ነጥቦችን ከውስጡ ተሰማላችሁ ብለን እናስባለን እሱና አድመጣን ደግሞ ከ5 ሰዓት በኋላ በሚኖረን ቆይታ ከእናንተም የሚመጡልን እንዲሁ ሐሳብ አስተያየቶች ያነሳን ታሪካዊ የመሳሳም አጋጣሚ እንዴት ሊያልፍ ይችላል እንዴትስ ምን አይነት ነገሮች ይተበቃሉ የሚለውንም ነገር መረጃዎችን የምነግራችሁ ይሆናል ማለት ነው ጥናቶች ምን ይላሉ የሚለውን ነገር ያነሳን በነሱ ላይ ሐሳቦችን የምሰጣችሁ ይሆናል ለማንኛውም ከባለሙያ ጋር ወዳደረግነው ቆይታ የምናልፍ ይሆናል ህይወትሱን ታስደምጠንና ከኔ ጋር ተመልሰን እንገናኛለን በፌስቡክ ገጻችን የፍቅር ቀጠሮ በሚለው ላይክ በማድረግ ሐሳብ አስተያየታችሁ መላክ ቀጥሉ ዮናስ ዘውዴ ከበደ እባላለሁ በማህበራዊ ሳይንስ መጀመሪያ ዲግሪ አለኝ እንዲሁም በቋንቋና በቴዎሎጂ ሁለተኛ ዲግሪን በፍልስፍናና በልጆች ሁለንተናዊ እድገት ሰርቻለሁ አባቶች አጥ ላይ ሶስተኛ ዲግሪ ተማሪ ነኝ እንዲሁም በወልቂጤ ዩኒቨርሲቲ የፍልስፍና መምህር ነኝ ማለት ነው እንዲሁም በአንዳንድ የነገር መረቦት ኮሌጆች ውስጥም አስተምራለሁ ተራራቀ ወይም ዲስታንስ ባለው ነገር ላይ የፍቅር ግንኙነትን ማስቀጠል እንደሚቻል ሁሉ ማስቀጠል የማይቻልባቸው ሁኔታዎች አሉ። ማስቀጠል የሚችሉ ሰዎች አሉ፣ ማስቀጠል የማይችሉ ሰዎች አሉ። ላይክ በእኛ ሀገር እንኳን ይላል አይደል ከአይን ይራቀ ከልብ ይርቃል ይባላልና በጣም ጥቂቶች ይሳካላቸው ይችላልና በጣም ጥቂቶች ለሳካላቸው ሌሎቹ ይሳካላቸዋል ማለት አይደለም። ስለዚህ በእውነኝነት ሰዎች ራሳቸው ናቸው የሚያገቡት። እንጂ ሌላ ሰው አይደለም የሚያገባላቸው ስለዚህ ራሳቸው ወደውና ፈቅደው ደስ ያላቸውን ሰውና የሚወዱትን ሰው ቢያገቡት ንብረታቸውን አይደለም ህይወታቸውን እስከ መስጠት ድረስ እንኳን ቢሄዱ ምንም የሚቆጭ ነገር አይሆንም ነገር ግን ሪሌሽንሺፕ እንዴት በሁለተኛ ሰው ማለትም በሁለት በሚዋደዱ ሰዎች መካከል ባልሆነ ነገር ግን በመካከላቸው እንደደላላ ማለት ነው በጣም ይቅርታዬን ቀልብ መጠቀሜና በደላላ አንድ ሪሌሽንሺፕ ይጀምራል እንዴት ህይወት ይጀምራል እንዴት ዳር ራስ አልፈ የምትሰጥበት ነገር በጣም ከባድ ነው የሚሆነው እና በዲስታንስ የተጀመረ ነገር ውጤቱን አትቀይሩም ውጤቱ ክፉም ቢሆን መልካም ውጤት አይቀየርም ምርጫ ነው የሚቀየረው ማለት ነው ስለዚህ የመረጡት ነው ሰዎች ደግሞ የሚሆኑት የመረጡት ነው የሚሆኑትና እኔ እንደማስበው ማስቀጠል የሚችሉ ሰዎች አሉ ማስቀጠል የማይችሉ ሰዎች አሉ ነገር ግን መታቀው ሰው መሆን ይኖርበታል ብዬ ነው ማስበው ባክግራውንዱን መታቀው የምትወደው ሰው ትረስት ለተጠለበት የምትችለው ንብረት እኮ ዝም ብላ አይደለም የምትሰጠው ለፍተህበት ብዙ ዋጋ ከፍለህበት እድሜያቸውን ሁሉ ሰጥተው ነውና እድሜህን ሁሉ ለፍተህበት ከብዙ ነገር ለይቶ ከቤተሰብ ከሀገር ከቀይ ከአካባቢ ከካልቸር ህይወትን ለማሸነፍ ደፋ ቀና ብለው ህይወትን ለማሸነፍ ደፋ ቀና ብለው ይለወጣሉ አንድ ቀን ይደላኛል አንድ ቀን መልካም ህይወት ኖራለሁ ብለው ሰዎች መጨረሻ ላይ ግን ሳያስቡበት ይሄንኛውን እንኳን አስቡበት ነው ያደረጉት እንዴት ትዳር ላይ ሲመጣ ይታሰብ እንዴት የድሜ ዘመነን ሁሉ ለምትሰጠውን ሰው ስትመርጥ እንዴት አታስብም ሰዎች እኮ አገር ሲቀይሩ እኮ አስበው ቋንቋ ሲማሩ ሰው አስበው ነው የትምህርት መስክ ሲማር ሰው አስቦ ነውና መኪናም ሲገዛ የትኛውን ማቴሪያል ሲገዛ እኮ ሰው ይጠቅመኛል አይጠቅመኝም ብሎ ነው ጥቅምና ጉዳቱን አመዛዝቶ የሚገዛው
እንዴት ሰው ህይወቱን ለሚሰጠው ሰው እንዴት ያስብ ማለት ያዋጣኛል ያዋጣኝ ስራቁ አንድ ሰው ሊቀጣ ሲል አስቀድሞ ቲቪም ሳይስገባ አንድ ወርም ሳይሰራቁ ቀጥታ ሄዶ የሚያዩ ገንዘቡ ነው አይደል ገንዘቡ ይሄን ያዋጣል ያዋጣም ነው የመጀመሪያው ጥያቄ ገና ማለፉን እርግጠኛ አይደለም ገና ስራ አልጀመረም ነገር ግን በቀጠር እዛ መስራ ቤቱ ውስጥ የሚያዋጣኝ ነገር ነው ወይ ማገኘው ይሆነኛል ወይ ይጠቅመኛል ወይ ያስኬደኛል ወይ ከኔ ጋር ፊት ያደርጋል ወይ ብለው ሰዎች ያስባሉ ለከም እንዴት በትዳር አይታሰብም አትሊስት ይሄን ቀላሉ ነገር ማሰብ ከቻለን ህይወታችንን አሳልፈን እንደምንሰጠውም ሰውንማ ምንኛ ልንጠይቅ ይገባል ብዬ ነው ማስቡ መጠየቅ መቻል አለበትና ብዙ ጊዜ የዲስታንስ ትምህርት እንጂ የዲስታንስ ፍቅር የለውም ይላሉ ሰዎች እስማማለሁ እጋራለሁ ምክንያቱም ካደግንበት ባህል ካደግንበት ኮሚኒቲ አንፃር ብዙ የሚያስቀዳ መስለኝም ነገር ግን እንዳልኩ ነው ግሎባላይዜሽን የፖስት ሞደርኒዝም የሉላዊነት ወይም የዓለም ወደ አንድ የመሆን አስተሳሰብና የስልጣኔ ማርገው ሊቆጥሩት ይችላሉ ብዬ ነው ማስበው ግን መታሰብ አለበት እንደዚህ አይነት አጋጣሚዎች አይፈጠሩም ማለት አይደለም ቢፈጠሩ እንዴት መሆን አለበት ሲል የመጀመሪያው ነገር ማወቅ ነው ሰው ይሆን ማወቅ ፈተሽ ዳበስ ዳበስ አርጎ ማወቅ ነውና ምንም እንኳን የሰው ልጅ እንደ መጽሐፍ ተገንጥሎ ወይም ተጠንቶ ባያልቅም ጥልቅና በጣም ውስብስብ ቢሆንም ይሁን ነገር ግን ትረስት ለማድረግ መጀመሪያ ላይ መፈተሽ አለበት ብዬ ነው ማስበው በቃላት ብቻ ሰዎች መሽወድ የለባቸው በሆነ ነገር ወደድኩሽ አበድኩልሽ ወይም ወደድኩ ወይም አበድኩልሽ ስለተባለ ያለህን ነገር በሙሉ መስጠት አለበት ብዬ አላስብም በርግጥ የሰው ልጅ በገንዘብም ይፈተናል ለምነት እኮ እምነት ከምንም በላይ ነው አረል እንደኛ ደግሞ እንደ ኢትዮጵያዊ ነው የምናወራውና እኛ ሀገር እኮ በጣም የጠነከረ ካለት የጠነከረ ከጥቁር ድንጋይ የሚከፋ እና እስከ ክራችን ብለን የምናወራበት ነገር አለ አረል በክር የመጣ በማህተብ የመጣ በእምነት የመጣ ይባላልና ሰዎች ለእምነታቸው ትልቅ ቫልዩ አላቸው በእኛ ሀገር ኮንቴክስት እኮ ገንዘብ ተራ ነገር ነው ንብረት ተራ ነገር ነው ከሁሉም ነገር የሚበልጠው ሃይማኖታችን ነው እምነታችን ነው ያለን ነገር ነውና ሰዎች አይ ቲንክ እሱን ያስተዋሉት ያሉ አይመስለኝም ምናልባትም ረጅም አለማየት ሊሆን ይችላል ብዬ ነው ማስበው ተስፋ መቁረጥም ሊሆን ይችላል ግን እኮ ወን ያለን አይደል እንደውም ይሶ ገንዘብም አልፈልግም ሰርቼ ነው መቀየረው እኔማ እንትናን እኮ አላደርግም የሚባለው ያ ወን የት ገባ ብዬ ነው ማስበው ስለዚህ እንደዛም የሚያረጉት ሰዎች ይሄንን ማሰብ ይኖርባቸዋል ሌሎችም ደግሞ ሪሌሽንሺፑ ከተጀመረ እንዴት ማድረግ አለብኝ ሲሉ በጥበብ መሆን አለበት በጥበብና በተገለጸም በተደበቀም ነገር መሆን መቻል ይኖርበታል መጀመሪያ ላይ አንድ ሰው እኮ ትልቅ ነገር ለመስጠት ቼክ ታረጋለ በተናንሽ ነገሮች ሰው በጥቂቱ ካልታመነ በብዙ ልትሾሙ አትችልምና መፈተሽ ይኖርባችኋል ታማኝነት ይፈተሻል እኮ በብዙ ጎዳናና የሆነ ነገር ከማረጋቸው ፊት ታማኝነታቸውን እንደሚወዳቸውም ደግሞ መፈተሽ መቻል አለባቸው አንድ ሰው በማቴሪያል ታማኝ ካልሆነ ህይወት ለዛ ሰው እኮ መስጠት አይጠበቅበትም እንኳን በማቴሪያሉ ቀረ ነው የሚባለው ከትልቁ ጉዳት ረፎኛል በህይወት እኮ ሰው ገንዘብ ከወደደ ካንተ በላይ ወይም ካንቺ በላይ ገንዘብን ከወደደ እኮ ህይወትሽን ሁሉ ወይም ህይወታቸውን ሁሉ ሊያሳጣቸው ይችላልና ከዛ ሰው ጋር የህይወት ዘመናቸውን ማስቀጠል በጣም ከባድ ነው ስለዚህ ገንዘብ እንኳን ቼክ አርገውት በገንዘቡ እዛ ጋር ታማኝ ካልሆነ እዛ ጋር ቢቀር ነው መሆን ያለበት መመረጥ ያለበት ምክንያቱም ጤናና እድሜ ካለ ገንዘቡን ማግኘት ስለሚችሉ ንብረቱን ማግኘት ስለሚችሉ ስለዚህ የመጀመሪያው ነገር ኦፍ ኮርስ ሰውን አምነው ነው የምትጀምረው እኮ ተጠራጥረው አይሆንም የማይጠራጠር እንኳን የሚጠራጠርን እንኳን ሌባ የሆነን ሰው እንኳን በማመን ነው እንጂ ሌባ ነው ይያሉ በመራቅም አይደለም ታማኝነት ውስጥ መታመጣው ነገር ግን በቃ ቫልዩ ምናደርገው ነገር ምንድነው የሚለው መታየት መቻል አለበት በግልጽ መወራት መቻል አለበት መቀራረብ መቻል አለባቸው ከዛም በኋላ ያላቸው ነገር መስጠት አለባቸው ሼር ማድረግ አለባቸው ብዬ ማስበው ደግሞ የግድ ስለተዋደድክና ስለተፋቀርክ ያለ ነገር ሁሉ መስጠት አለበት ብዬ አላስብም ህይወት ዘመናቸውን በሙሉ የለፉበትን ለማያምኑት ሰው እና ነጋቸውን ዛሬ ላይ ሊያሳያቸው ለማይችል ሰው እንደዚህ ይሰጣል ሞኝነት ነው እሱ ስነልቦናም ፊዚካሊም ኢኮኖሚካሊም ትጎዳለና
I think እንደባብ ግልህ እንደርግብ የዋህደ መሆን ተበቀባቸዋል ቢይ ማሰበት ቦታ አለ ከሱጦታው ይልቅ ሰጪው ነው የሚበልጠው እኮ እሷ ምንም ብታረግለት ምንም ባታደርግለትም ያደረገችለት ወይ ምታረግለት ነገር እኮ ሁለተኛ ነገር መጀመሪያ ያገኘው እሷ ነው ወይ መጀመሪያ ያገኘችው እሱ ነውና I think ለሱ ቫልዩ መስጠት ያለብን ይመስለኝ ምክንያቱም አንደኛው ሁለተኛ ነው መሆን ያለበት ነገር ግን አሁን በምንመለከትበት ሰዓት ላይ እንደዚህ አይነት ክስተት የተከሰተባቸውን ሰዎች እኮ ሰናይ በቃላት ነው ወድሻለሁ ወይ ማፈቅርሻለሁ የሚለው ነገር ምን ነው እንጂ በተግባር የለም ምክንያቱም በተግባር ምን ነው ሴትዮዋን ሳይሆን ነገሩን ሲወደው ነው ገንዘቡን ሲወደው ከሴትዮዋ በላይ ማቴሪያሉን ከሴትዮዋ በላይ ሲወደው ከዛ ምልፍ ብሎ አይንሽ ላፈር ነው የሚባባለው ተቆ ስለዚህ ድርጊቱ በግልጽ እንደሚያሳየው ከሴትዮዋ ይልቅ የሷን ነገር ነው የወደደው ስለዚህ ከሷ ይልቅ የሷን ነገር ከወደደ እንደዚህ አይነት ነገር የማይከሰትበት ምንም ምክንያት የለም ነገር ግን ሆነ አለበት ብዬ ማስበው እሷን ከወደዳት እሷን ካፈቀራት እሷን ካከበራት እሷ የኔ ናት ብሎ ካሰበ ሰው ከራሱ መስረቅ ይችላል እንዴ አይችልም እኮ ሰው ራሱ መጉዳት ይችላል አይችልም ስለዚህ እንደዛ ካሰበ ሊጎዳት ምንም ሊያደርግ ግን አይችልም የግዴታ ግን ፍቅር በስጦታ ነው የሚገለጠው ብዬ አላስብም ኦፍ ኮርስ ስጦታ የፍቅር መገለጫ ሊሆን ይችላል ግን ምን አይነት ስጦታ መቼ ነው የምንሰጠው ምን አይነት ስጦታ ነው የምንሰጠው ለማን ነው የምንሰጠው እንዴት ነው የምንሰጠው ምንድነው የምንሰጠው የሚሉት ነገር መፈተሽ መቻል ይኖርባቸዋል ሁለት ቀንና ሶስት ቀን ለተዋወቀው ሰው እና ህይወቱን አሰጥ ይችላል ነገር ግን 10 አመት 15 አመት ብቻ አይደለም ጊዜያቶች የራሳቸው ዋጋ አላቸው ቢስ ለማሰብ ነው ያለንም ማነሳው የግዴታ ጓደኝነቱ ለመቀጠል ገንዘብ ወይንም ሌላ ስጦታ ያስፈልጋል በያላስብ እንደዛ ከሆነ ጓደኝነት የተመረኩሰው ገንዘብ ላይ ነው በርግጥ ለምትወደው ሰው ደግሞ ካለ ገንዘብ ወይንም ካለ ስጦታ ደግሞ ፍቅር አይቀጥልም ማለት ላይሆን ይችላል እኮ ዝም ብሎ ራስን ከሰጠው እኮ ሰው በቃ እኮ ሌላ ምን ነገር ትፈልግ ጤነኛ ከሆነ ማለት ነው ጤነኛ ካልሆነ ግን አንዳንዶቹ ገንዘብን ወይንም ሌሎች ስጦታዎችን እንደ መፈቀራቸው ማረጋገጫ አድርገው ስለሚወስዱት ነው በተፈቅረኝ ወይም ብትወደኝም እንደዚህ ታረግልኝ ነበር ወይም እንደዚህ ያረግላት ነበር ወይም ያረግልኝ ነበር የሚል አስተሳሰብ ነው ነገር ግን ያንን ሁሉ ያደረጉ ሰዎች መውደዳቸውን እንደማያመለክት በታሪክ መካከለም አይተናል ስለዚህ የሳመን በሙሉ እኮ ይወዳል ማለት አይደለም በሌላ ቋንቋ መሳም የፍቅር መገለጫ አይደለም የጥላቻ መገለጫ ሊሆን ይችላል ሰው እኮ ስሙ አሳልፎም ቢሰጥ ይችላል ሰው ደግሞ ስሙ ፍቅሩ ሊገልጽልህ ይችላል ሰው ስላለቀሰ አዝኖላል ማለት አይደለም እንባውን ያሳየ ምኩ በውስጡ ሞተ ሊመኝ ይችላልና አይ ቲንክ መጠይቅና መታሰብ አለበት ብዬ ማስበው ለማን ምን መቼ እንዴት እና ለምንድነው ማደርገው የሚለው መታሰብ መቻል አለበት ለምንድነው እሱን ለማሸነፍ ነው የራስ ባሪያ ለማድረግ ነው እሷን ወይም እሱን አንድ ነገር ስታደርግ በምን ሞቲቭ ነው የምታደርገው የሚለው መታሰብ አለበት አንዳንዶቹ ስጦታ ከሰጡ በኋላ ባሪያ ያደርጓል ግን ስጦታው ቢቀር ይሻላል የራስን ነጻነት የራስን ፍቅር የራስን እንትን ጠብቀ መቀጠል ከቻልክ ማለት ነውና እሱ መታሰብ ይኖርበታል በያስባል በአጠቃላይ ግን ዴቪድ ሂዩም እንደሚናገረው በህይወት ዘመን አንዴ ተጠራጣሪ መሆን አለብህ ወይ መሆን መቻል አለብህ ይላል ኤቭሪቲንግ የሆኑ ነገሮችን አትሊስት ዳውት ማድረግ መቻል ይኖርብሃል አንዳንዴ ልክ የሆነ የዋህነትም ጥሩ ነው ይላልስ ነገሮችን ስታረግ በምን ሞቲቭ ነው ማረገው ለማን ነው ማደርገው እንዴት ነው ማደርገው ምንስ ማድረግ አለብኝ የማደርገውን ሁሉ ሳደርግ ለምንድን ነው ማደርገው ያስኬዳል ወይስ አያስኬድም ስጦታዎቹ ሁሉ እኮ የምሰጠው በምሰጥበት ሞቲቭ ካልተረዳህ እኮ ምናልባት ሮንግ ሊሆን ይችላል የራሳቸው ኔጌቲቭ ኢምፕሊኬሽንስ ስለሚኖራቸው አው በተለየ ሴቶች እህቶቻችን መጠንቀቅ አለባቸው ብዬ ማስብ አንደኛ የሄዱበትን አላማ ማወቅ መቻል አለባቸው ሁለተኛ ላይ እንዳልኩ ነው ሴቶች ከወንዶች የሚለያቸው ልባቸው ሳይሆን ጆሮአቸው ልባቸው ነው ስለሚባል ነው ስለዚህ በሚሰሙት ነገር ስለሚወሰዱ ነውና ምንም ያክል አንደበተሩቱ እንኳን ቢሆን ያገኛቸው ሰው ልባቸውን በቀላሉ የመስረቅ አቅም አለው ይባላል እውነት ላይሆን ይችላል ለሁሉም ሴቶች ላይ ሰራ ቢችልም ግን አብዛኛው ሴት ልባቸው ጆሮአቸው ነው በሚሰሙት ነገር ይወሰዳሉ እና ማሰብ መቻል የሚኖርባቸው ቢየም አስበው ለማን ነው ማደርገው እንዴት ነው ማረገው የሚሉትን ማሰብ መቻል አለባቸው ብልህነታቸውንም ለዚህ መጠቀም መቻል አለባቸው ለሌላ ነገር ብቻ ሳይሆን ብልህናቸውን በተፈጠሩና
ብልህነታቸው ህይወታቸውን ዘመናቸውን ኑሯቸውን ቤተሰባቸውን አገራቸውን ቀያቸውን ላሰደዳቸው ኑሮን ለማሸነፍ በሚያደርጉት የህይወት መውተርተር ውስጥ የሚያገኙትን ጥሪት ለማንና እንዴት መጠቀም አለብኝ የሚለው ሊጠፋቸው አይገባም እና ደግሞ ደጋግሞ ሊያስቡ ይገባል ብዬ ነው ማስበው። ሌላኛው ትንሽ መነገር ወይም አዌርነስ ወይም ንቃተ ህሊና መዳበር አለበት ብዬ ማስበው የሰው መርሃብ ስላለባቸው እና በስልክ ስለሚያወራቸው ሰው እንደዛ አይነት ድርጊት ወይም እንደዛ አይነት ስጦታ የሚልኩት ምናልባትም እዛ አካባቢ በሚኖሩበት ሰዓት ላይክ እንደሰማሁት በህብረት ነው የሚኖሩት ይባላል። ቤቱ ክራይ በጣም ውድ ስለሚሆንና ከአከራያቸው ሳይሆን ከአብረው ከሚያሰሯቸው ሰዎች ደብቀው እንዳይወስዱባቸው ወይንም አብረው ከሆነ የሚኖሩት እርስ በርስ እንዳይሰራረቁ ገንዘባቸው ሌላ ሰው እንዳይወስድባቸው ስለሚፈልጉ ሊሆን ይችላል ምናልባትም በሌላ ሰው የሚልኩትና አካውንት ቢኖራቸው ማለት እዛም ፍርሃት ነው ከዛኛው ፍርሃት ይሄንኛው ፍርሃት ይሻላል ብለው ሊሆን ይችላል። እዛ ከመሰረቅ እዚህ ብሰረቅ ይሻለኛል ወይም እነሱ ከሚበሉት ይሄንኛው ቢበላው ይሻላል ብለውም ሊሆን ይችላል ላይሆንም ግን ይችላል። ብቻ ለማንኛውም መፍትሄውናል ብዬ ማሰው አካውንት ቢኖራቸው እና መላክ ቢችሉ ዴን እዚህ የሚያስቀምጥላቸው ሰው ካለ ምክንያቱም ጥሪት ስለሆነ ዘመናቸው እድሜያቸው ውበታቸው ሁሉ ነገር የሰጡት ነገር ስለሆነ ሌላኛው ወንዶቹ ሴቶቹ ብቻ ሳይሆን ወንዶቹ ማሰብ አለባቸው ይማሰቡ እህቴ ብትሆን ብሎ መጠየቅ መቻል አለበት እናቴ ብትሆን ብሎ መጠየቅ መቻል አለበት ልጄ ብትሆን ብሎ መጠየቅ መቻል አለበት የኢትዮጵያዊነትን ባህልና እሴታችንን ማፍረስ አለብን ብያ ትልቁ የሰው ልጅ የምነቱ ነው ብዬ ክሩ ነው ብዬ ነው ማስበውና ታማኝ መሆን እኮ በጣም ትልቅ ነገር ነው አለመታመን እኮ መዋረድ ነው ከእንሰሳ በታች መሆን ነው ብዬ ነው ማስበውና ሰው ኮንፊደንሱን ቢውልድ ማድረግ መቻል ቡ የኔማ በዚች ተራ ገንዘብ ተራ ክራቅም ቡና እንደዚህ ማቴሪያል በሆነ ነገርማ ማንነቴ አይለካም ብሎ ማሰብ መቻል አለባቸው ምክንያቱም ለራሱ የምትሰጠው ቫልዩ ነው የሚመዘነው ምክንያቱም ያልተመዘነ ሁሉ ከባድም ቀላልም መሆን ስለሚችል ማለት ነው። ስለዚህ ማንኛውም ሰው እንደ ንፍሮ ቤት ወንድ ለቅሶ ቤት ንፍሮ እንዲዘግና አለመፍቀር ነው በማንነት ስትመጣ ማትደራደርባቸው ነጥቦች ይመጣሉ። በእምነት ላይ ስትመጣ ምንም ይሁን ምን ታማኝ መሆን በዋነኝነት ለራስ ስለሆነ ማለት ነው። ራሱ ታማኝ ሰው ከሆነ ለሌላው ሰው ታማኝ መሆን ይችላል። ለራሳቸው ታማኝ ካልሆኑ ግን እንኳን ሴቶቻችንን ሰው አገሩን ሁሉ ይሸጥ ይችላል እኮ ሰው ራሱን ሁሉ ይሸጥ ይችላል ታማኝ ካልሆነና ታማኝነት very important ነው። ሴቶቻችንም ማሰብ መቻል አለባቸው ለማን ነው ማረገው እንዴት ነው ማረገው ገንዘብ የት ነው የሚደርሰው ለማን ነው የሚደርሰው ምን ሊያደርገው ይችላል ብለው በጣም ማሰብ መቻል አለባቸው ምክንያቱም እድሜያቸው እዛ ብዙ ስቃይ አለ ብዙ መከራ አለ ያንን ሁሉ መከራ የሚከፍሉት ያንን ሁሉ ስቃይ የሚከፍሉት ያንን ሁሉ አበሳ የሚያዩት ያልፈልኛል ብለው ነው እና ከዚህም ሀገር ሲወጡ እኮ ለራሳቸውም ቤተሰባቸውም ህይወታቸውን ለመቀየር እነሆ አስበው አገር አቋርጠው ሄደው አንዳን በህይወታቸው ኮተወራርደው ነው ሄዱት መንገድ ላይ የቀሩኮ ብዙዎች አሉ። እንደድል ሆኖ የገቡ ናቸው አብዛኞቹ። እና ያንን ሁሉ አስቦ ወጣ ሰው እንዴት ሳስብ ያደርጋል? አስቦ እንደወጡ ሁሉ አስቦ ነው ማድረግ ያለባቸው መጨረሻ ላይ የሚያገኙትን ገንዘብ ብዬ ነው የማስበው። ስለዚህ ዋናው ነገር ማድረግ ነው እሱ ማሰብ ስለ ኮሙኒኬሽናቸው ማሰብ ስለ ሪሌሽንሺፓቸው ማሰብ ስለዛ ሰው ማሰብ ምናልባትም አካባቢያችን ጎረቤታችን እምናየው ነገር በሙሉ በማቴሪያል የተከበበ ነው እና ባለፈው መጋቢ አዲስ ሲናገር ነበርና ግንዛቤና ገንዘብ የሚለው መልእክት ብቻ አለበት ሰው በገንዘቡ ሳይሆን በግንዛቤው መልእክት አለበት እና ቫልዩ መሰጠት አለበት የሚሏቸው ነገር አሉና እምስማማው ነገር ምንድነው ሪሊ ማን ነው የምናስቀድመው የትኛው ነው ሚዛን የሚደፋው ብለን መጠየቅ መቻል አለብን። ትላንትና ወድሻለሁ ትላንትና ፈቅሻለሁ ያልኳትን ሴት ሪሊ ወዳታለሁ የምር ወዳት ነበር ወይ? ምክንያቱም አብዛኛው ፍቅራችንም ሆነ እምነታችን እኔ እንደማስበው በደህነት ላይ የተፈተሸ ነው እንጂ በማግኘት ላይ ተፈተሸ አይደለም። ወዳታለሁ አፈቅራታለሁ ስትል የነበረው ነገር ምንም ሳይኖርህ ልክ ነበር ከተወሰነ ጊዜ በኋላ ነገሮች ሲለወጡ እና ወደምትፈልገው ነገር ላይ ስትመጣ ግን አሁንም
የትላንትን ነው መውደድ የትላንትን ነው ፍቅር የትላንትን ነው አክብሮት ካልቀጠለ ዛሬ ላይ ያገኘውን ነገር ከሆነ ያስበለጥከው ትላንትና በርግጥም አልወደድካትም ነበር አላፈቀርካትም ነበር የውሸትህን ነበር ብዬ ነው የማስበው ምክንያቱም ነገር ስላልተሳካልህ ነው ነገር አልጋ ባልጋ ስላልሆነልህ ነው ትላንትና ያንን ሁሉ መከራ የከፈልከው እንጂ የምር ግን የምታረገው ከሆነ የትላንትናው ማንነትህ ምንም ቢከመር ሊለውጠው አይችልም የትኛውንም አይነት ገንዘብ ብታገኝ የትኛውንም አይነት ቤት ብትሰራ የትኛውንም አይነት ስልጣን ብትደርብ የትኛውንም ወንበር ላይ ብትቀመጥ ትላንትና የሰጠኸውን ቫልዩ የሰጠሃትን ሴት ትላንትና ቫልዩ የሰጠሃትን ባለቤትህን ወይንም ጓደኛህን ዛሬ በምንም ነገር ልትለውጣት አትችልም እንኳን ዛሬው ላይ ሰርተህ ባገኘው ገንዘብ በህይወት እንኳን ተወራደባት ነበር እኮ ትላንትና ትክክለኛው ነገር ከሆነ ማለት ነው ስለዚህ ቼክ መደረግ አለበት ሪሊ ወዳታለው ወይ ቢሾፕ ፓርክ ላይ ይመስለኛል አው ወዳት ነበር አሁን ግን ጠለዋት አትበል ይላል ትላንትና ወዳት ነበር ትላንትና ፍቅራት ነበር አሁን ግን ጠለዋት እንዲህና እንደዛ ስለሆነ አትበል ይላል ትላንትናውንም ሲጀመር አልወደድካትም ነበር ይላል ምክንያቱም ፍቅር ማለት ካንድ ቦታ ላይ ጀምሮ የሆነ ቦታ ላይ የሚቆም ነገር አይደለም ይላል በቃ እየጀም ያፈቀርክ ያፈቀርክ ይወደድክ ይወደድክ ያለ ምክንያት ይሆነ እስከ መቃብር ድረስ ይዘው ምትነግደው እንቁ ነገር ነው እንጂ በመካከለ ላይ በሚያጋጥምህ ነገር ፍላክቹዌል የሚያደርግ ነገር አይደለም በማግኔት ላይ የሚቀየር ከሆነ በመጣት ላይ የሚቀየር ከሆነ በሆነ ቆተት የሚቀየር ከሆነ በሆነ ማቴሪያል የሚቀየር በሀገር የሚቀየር ከሆነ በሌላ ሰው የሚቀየር ከሆነ በሌላ በመታገኛቸው በሌላ በየትኞቹም ጥቅማ ጥቅሞች የሚለወጡ ከሆነ አንተ ወደድከው ያፈቀርከው መስሎ ነው እንጂ እሷን መጀመሪያ መስሎሽ ነው እንጂ እሱን መጀመሪያ ያወደድሽውና ያፈቀርሽው በተግባር እንደሚነግረን ነገርዩ ማቴሪያሉ ነው ገንዘቡ ነው የሆነ ነገሩ ነው ስለዚህ መሆን ያለበት ብዬ ማሰብ ሲጀምር ሁለቱም አይወዳደሩ ገንዘብና ፍቅር የሚወዳደሩ ነገሮች አይደሉ ገንዘብና ማቴሪያልና ሰው ይወደድከው ሰው የሚወዳደሩና የሚነሳሰሩ ነገሮች አይደሉ ነገር ግን እንዳልኩ ነው የሰው ያስተሳሰቡ ከተማ ፈርሷል ስለዚህ ሰው ያስተሳሰቡ ከተማ ስለፈረሰ ሚዛኑ ፈርሷል በፊት እኮ የሆነ ነገር ከመደፋ ወንድም ይደፋ ይሻላል አይደለም እንጀራውም ቢሆን የትኛውም ነገር ቢደፋ ይቀላል ወንድም ከመደፋ ብለ ወንድምን ለማንሳት ነበር የምትረዱ አሁን ግን ወንድሜ ሺ ጊዜ ቢደፋ ይሻላል ሌላ ነገር ከመደፋብኝ ወደሚል አስተሳሰብ ውስጥ ነው የመጣነውና ይሄ ደግሞ ጤነኛ አስተሳሰብ ጤነኛ መለካከት ነው በያላስብ ስለዚህ አሁንም የምንወደውን ሰው የምናፈቅረውን ሰው በሰጠነው ቫልዩ በሰጠነው ለከይትና አቀም በዛው መቀጠል ነው ያለብን እንደውም እየጨመረን ነው መቀጠል ያለብን ነገር ግን እንዳልኩ ነው የፊልሙ ተጽዕኖ አለ የሙዚቃው ተጽዕኖ አለ የጎረቤቶቻችን ተጽዕኖ አለ የዓለም ተጽዕኖ አለ ተጽዕኖም አንደኛ ለማቴሪያል አንደኛ ማቴሪያል አንደኛ ላሸነፈ አንደኛ ጎበዝ ለሆነ አንደኛ ይዞ ለተገኘ የሚል ስብከት ስላላት ይሄንን ከሰማ የሰው ቫልዩ ይቀንሳል ነገር ግን ሰው በምንም አይለካም ሰው በምንም እንደማይለካ ካወቀን አጠገባችን ያለውን ሰው ምንም ሊተካው የሚችል ነገር እንደሌለ ካወቀን በመደር ላይ ለዛ ሰው ቫልዩ በመስጠት ነው አንድ ያለ ምን ነው አንዴም ነው ምን ሞተው ለማን ነው ምን ሞተው ለማን ነው ምን ኖረው ተብሎ መጠየቅ ይችላል አለበት ለመኪና ብትኖርና ብትሞት እኮ የካንሰሳ በምንም አይለየም የምትሞትለት ሰው ካለህ ግን ትልቁ ሚስተር እሱ ነው ምክንያቱም ታተርፈዋል ዛሬውን ብቻ ሳይሆን ነገውንም ታድንለታለህ ማለት ነው እሱም ይመስለኛል የህይወትን ትርጉም ሙሉም ያደርገው አዘርዋይስ ካንሰሳ የተለየ ህይወት አይሆንም ብዬ ነው የማስበው ሰው በገንዘቡ መለካት አለበት ብዬ አላስብም ሰው ባለው ቅራቅንቦ መለካት አለበት ብዬ አላስብም ምክንያቱም ሰው በጣም ክቡር ነው ሰው በጣም ውድ ነው ሰው በጣም ትልቅ ነገር ነው ያንን ሁሉ ሰውተህ ነው ያንን ሰው ማትረፍ እንደውም ያለብህ ካለብህ እንኳን ማለት ነው እንጂ ያንን ሰው በመታገኛቸው ትርኪምርኪዎች መቀየር አለበት ብዬ አላስብም እንደዛ ቢታሰብ ብዬ ነው ማስበው በራዲዮ ሞገድ መስመራችን 101.1 ላይ እንዲሁም ደግሞ www.bsratfm.com በድረገጽ የፍቅር ከተሩ በተወዳጅ ጣቢያ በስራትፍም 101.1 በለተሰኞ ምሽት ወደ እናንተ እየደረሰ ይገኛል ቀደም ሲል እንግዲህ የስነ ልቦና ባለሙያ እንዲሁም ደግሞ በበርካታ ዘርፎች ማለት ነው የ
تمرت درجهون هي تناكوا وتات يون إنجليش يا كرب لينات يا سلام بونا تكاف وين ماستيتنو ودنا أنت يا درسناو بركاتر ماجوتشم كدم سير بتر على فوف عندهم دمو بكربو تاريخ لين يا راس أشون هذا سباستيت أشون يسات أشون تكني الله شو ولا أشون كده بكلب النامس كنالن لا أمن تاماني مهون كمان بلين قديش بزونا قروشن بيعقو كونم بزونا قروشن لمارك بنقفافو لما نبت أمنا تاماني هونو مقنيت من أربات قدي ترارك أم بن نورنقوان اندزين التفاتوش بمالاتين انداي فزمو لأقزاني چرا لنير حساب تنستوان كزان بس جماري قوادين ينتن وينم دمو فكرن لما تناكر قنزبن بشا مرچ آدرگو اندامه در آدره میازم مری اندالی لبنم میتناگرو من البته اینگی بزرگ چاچن بند زینت برگات کنیم نتوس به من کوی بسات یعنی نفکرسام وینم تا آماره چنن وینم تا قدرنگ چنن مالش نو کنی اگر بفکرین دیگوی لامارگ بگن زبی مدلل نگر یه میتایی کوانه ورند زینت کسرتوش نمیت آنی چنان دمیل نگرلو کجا بذش ماری نمو لگزیم تمامی مهون مچال مثل یعنی گری ای تلو ودا وسانی ل عالم درس گزین یا مکالو کنیم نتوش ممسرت بیچان یعنی سوی ماتوناتو نگر که زنبال دمو و دمن فلگاو کسیالی من متابتن آمارچوش موساد میچال بتن نگر موسادن دال لبنم نگرونال متهرات راندن دیم ترونو یه میل حسابم نو یک ربو به سرند بنا حسابم بساتن یونی دتنا گرو مانس نونگری اندان دیم من متهرات ربسات نگاروشن کلی لغت آندن ملکت یا گزانه لی میلم نگار تناستوال علامتشون مردات یه میل نگارم تناستوال آو بار مرد وکابی کزینگری لسرات تبلو وینم گنزه بلوانی تبلوی وقت آن علامانی مسات نگار لیمت ایچرال سلزی این نگار تنگ کوی ماو کن نگار لی تایی گپالی میلم نگار ناو یه تناساو گذاتون ود راس مامتات این یه اونگی منربات اهتی وینم اناتی اکستی یه نیزم ادی بتوان بلو آم بلو محسن مشال این نگار اند ناسوکریا گزانه لیمیل نگار ناو یه نگارن یه سون کبر ماوک کسای کسنا را ماسک کردم گنزه ونا را ماسک کردم کمینم بله سون به سون نتو ما کبر مشال لذاسو کبر مستات جیش یه میل آکوتن کراکم بوش بلو نیگل لذانه دند زینت نگاروش بوتا بانسد وینم دمو منربات گری بوتا نمستات تو سون کرمه نمیشه تا نگار کرمه مستات بیچال اندزی برگات به من مسرت آچوی فکر کنیم نتوش یه تساکو نگاروشن لین مسرت انشالله لینیمیل حساب نو یه ستن که بنام سگنر بگذاریم گری آن دان راستاوش لین دیو یه ستن کوی تاچنن یه منارگ یهونال مالشنو مرت آگل آلتنو تمچه تو اینال سل فکر هایال نت به گلسو اسکم تو تال سامی نینکه گرا بلو سامی لفی حساب ول کردن کدام سیلیان صوت آن حساب نبر دنبنیاین ود جاتی می نگر زرزر بال حساب آهن تیاکیو تبرارتو متوالی مسلیال بانک بیت هکاین دمی سرانی نگرند زه به سوی می سرابت بانک بیت دمو خیمت مت آدم بیانه تنه سرکواند تیکوات مالت نو سرکواند دسته چونا به دوول لاست دمو دتنا درش باتی میگرس هستهای تو نیستن نالبات انگلیسیگا اندی مت ایک مفلگاش چونه گروچ آن سرکواند دیت ملتی قبلی چالکو کسر اگر بتگانایی منگر سرکوان تقبل کنه منال بات سوامی تبکو سران نسرانی تمال که دو دلیلی هنی چرا ایه سرکوچن من قبل بات به فکر استیم می می نسو یه ترایی تو بچالو نباز زینت منگر کنه منال بات سوام یوان نگار دست بولاست رسته شه نزینت نگارش لفت روی چرا لو بولتن یاد رژیان بو یه دوول که بات ساعت نابوتا دوول یا ور راست نگار من دنو نزد نگارش مل سب لام مکانی تعلب بهی مسلیان اندیش بتامیت کوتو سوچن کو سرکلی آورتن بتام اساس کنم لنزگان چلالن یه نن یه مکوتات وان سمت یه تکوتات در کبت نگار دکمه مسروی تیان نزین نزین نگارش من ملکاتی هلا بیم مسرانه بوقاله یه لون سرک موسدنگری داوله کنه میتابک نگار نه تن که گوش فلگالون است نو آن دترون نتو کس وقت تاثیر کوه مک اندک تکابل کم نگار دترون نگاری مسنجار کن یه تکابل ک باش چو منگاروش منی مسلادو ملکت وچ نسیم حسایی تو اندزاینت علاما اند تکابل کات بتوسنه وینی توسنه گزی اشعبون علامت یمینون نگران سته بندزاینت ملک تکابل کوانه بزم اندیت اندادن کدش حالا باین منیم جدانه کتنش نکاریم لمانیم نزین نگاروش دوبله کن لناورانش لالن
የፌስቡክ ተከታታያችን ስሜና ተጥቀሶ ስራልከኝ ነው። ለማንኛውም ወደ በኋላ ላይ ስልክ ቁጥራችንን ስለምናስተዋውቅ በዛ ስልክ ደውልልና በደንብ ደግሞ ዘርዘር አድርገን ምንነሱ ሐሳቦችን የምናነሳ ይሆናል ማለት ነው። በአጋጣሚ በተገኘው ስለ ብስራት ልናገር ብዬ ነው እናንተን የሰጠን የድንግል ልጅ ይመስገን አስተያየቱን አድርሱልኝ። አው ለናል በጣም ተለቀ ያለ ገዘፍ ያለ መስካና ነው። ከልብ ነው እናመሰግነው አድማጫችን። ሌሎች የተራኩልንም አስተያየቶች አሉ። እነሱንም እንግዲህ ወደ በኋላ ላይ ወደናንተ ያደረሰን ቆይታችንን እስከ 6 ሰዓት የምንቀጥል ይሆናል ማለት ነው። ገና እናነሳቸው በርካታ ጉዳዮች አሉ። ቀደም ሲል እንደተቀስኩት እንግዲህ የፍቅር ግንኙነቶች በሚመሰረቱበት ሰዓት ቀደም ሲል እንደላከልን አስተያየት ማለት ነው ስልክም ተቀበለን በተለያዩ መንገዶችም ግንኙነቶችን እንጀምራለን ከዛ ወደ ፍቅር ሪትም የማስገባቱ ወደ መዋደድ ከዛም ደግሞ በዛ አይነት ስሜት ውስጥ ሆነን ያንን ፍቅር ልናፈነዳበት ምን ይችላል አንዱ አጋጣሚ ተብሎ የሚታሰበው መሳሳም ነው። ስለዚህ በመሳሳምበት ሰዓት ወይንም ደግሞ የመጀመሪያው መሳሳም ሊፈጸም በሚልበት ሰዓት መደረግ ያለባቸው ምንድናቸው የሚሉት ነገሮች የመደናንተ የምንነግራችሁ ይሆናል። ምክንያቱም በፍቅር ግንኙነት ውስጥ ወይንም ፍቅርን እንደ መንደርደሪያነት ከሚያግዙ ነገሮች አንዱና ዋንኛው ነገር ይሄኛው አጋጣሚ ወይንም እዚህ ጋር የሚፈጸሙ ነገሮች ናቸው ተብሎ ነው የሚን ሰው ምክንያቱም ያን እዛ ሰው ላይ የሚፈጥረው ስሜት በጣም ትልቅ ስለሆነ ማለት ነው። ስለዚህ ትልቅ ትኩረት ወይንም ትልቅ አጽኖት እንደሚያስፈልገው ነው ባለሙያዎች የሚናገሩት ጥናቶችም የሚያሳዩት። ስለዚህ ጥናቶቹንም በየባለሙያዎችንም እንግዲህ አንድ አንድ ሐሳቦችን አንስተን ወደናንተ የምናደርስ ይሆናል ማለት ነው።